ማስልኝ የተከበራችሁ የፕሮግራማችን ተከታታዮች ዛሬም እንደተለመደው አንድ እንግዳ ይዘላችሁ ቀርበናል የዛሬው እንግዳችን ለየት ባለ አቀራረብ የምናቀርባቸው እንግዳ ናቸው ከሚገኙበት ከዩኤስ አሜሪካ አትላንታ ከተማ በስካይፕ የሚቀርቡ እንግዳ ናቸው ያሉን እንግዳችን አርቲስት ሰለሞን ተካልኝ ይባላሉ አርቲስት ሰለሞን ተካልኝ በብዙዎቻችሁ ዘንድ ይታወቃሉ ይሰማል አርቲስት ሰለሞን መልካም እሺ እንግዲህ በቀጥታ ወደ ጥያቄ ልግባ ና እንግዲህ ብዙ ጊዜ ያው አርቲስት ስለሆን ከአንተ እያልኩ ልጀምር ብዙ ጊዜ በአንተ ዙሪያ የሚነሱ ነገሮች አሉ አወዛጋቢ ነገሮች ከነዚህ ያወዛጋቢ ነገሮች አንዱ ቀደም ሲል ለቀድሞ ጠቅላይ ሚኒስትር ለአቶ መለስ ዜናይ ዘፈን ዘፍናሃል የሚለው በበርካታዎች ዘንድ የሚነሳ ትችት ወይም ወቀሳ ና ምን ነበር የዘፈኑ መነሻ እንደ ከዛ ብንጀምር ኢትዮጵያውያን ዛሬ የሆነውን ለመሆን ብዙ መስዋዕትነት ብዙ የደም ግብር ብዙ የህይወት መስዋዕትነት ተከፍለዋል ይህንን ትግል የመሩ ኮከቦቻችን በርካቶች ቢሆኑ ከነዚህ የዘመን ኮከቦቻችን መካከል ትልቁ ፀሐይ ደግሞ ጠቅላይ ሚኒስትር መለስ ዜናዊ ናቸው እንደሚታወቀው ደርግ በአደባባይ የንጹሐንን ደም ማፍሰስ በመጀመሩ የወጣቶች ተስፋ በመጨለሙ የእናቶች ሀዘን በመበርታቱ በተለይም ጦርነት ረሃብ ድርቅ ድንቁርናና የመብት መጣስ እጅጉን በመበራከቱ ይህንን ግፍ መታገስ ሲያቃታቸው የትግራይ ወጣቶች ስርዓቱን በተለያየ መንገድ ለመታገል መምረጣቸው የሚታወቅ ነው ከነዚህም ወጣቶች መካከል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ድርጅታቸውን ህዋትን ተቀላቅለው ድርጅቱም አሸናፊ እንዲሆንና ጎልቶም እንዲወጣ የታገሉ የመሩ ናቸው እዚህ ላይ ሊታወቅ የሚገባው ነገር ሰው ሁሉ በምቾት ሊኖረውና ሊያጣጥመው የሚሻውን የወጣትነት ዘመን ሁሉ መለስና የትግል አጋሮቹ ባስቸጋሪ ትግል ማሳለፋቸው ብቻ አይደለም የሚገርመኝ ጊዜ ግዜ የዓላማ ጽናታቸው ቁርጠኝነታቸውና ጥቂት ሆነው ብዙዎችን ማሸነፍ መቻላቸው ነው ሁሌም የሚገርመኝ እኚህ ቆራጥ መሪ ከህዝብ ተፈጥረው በህዝብ የተፈቀሩ ለህዝብ የሰሩ ለነፃነት ለዲሞክራሲና ለእኩልነት መረጋገጥ ህይወታቸውን ሙሉ የደከሙ በተለይም በኮፕንሃገን በቡድን ሀያ ሀገራት ለአፍሪካውያን መብት ድምፅ ሆነው የተከራከሩ የአፍሪካውያንን ድምፅ በዓለም አቀፍ መድረክ ማሰማት ብቻ ሳይሆን የበለጸጉት ሀገራት በአፍሪካ ላይ የሚፈጥሩትን ጫና አስመልክተው ደፍረው የነገሯቸው አፍሪካውያን በአፍሪካ ጉዳይ አይናቸው እንዲገለጥ የተሟገቱ አማራጭ ሀሳቦችን በማፍለቅ ሀገራቸውን ላሳደጉና ዘመን ለማይሽራቸው መሪ አሁን በክብር ዘፍኛለሁ ባለም አቀፍ ደረጃ ተወዳዳሪ የሆነ ብሩ አይምሮ ፈረንጆች እንደሚሉት ወርልድ ክላስ ማይንድ ባለቤት ለሆኑት ለጠቅላይ ሚኒስትር መለስ ዜናዊ ያልተዘፈነ አባይን ለደፈረ ጀግና ኢትዮጵያዊ ሀገርን በድገት ላስመነደገ ትጉ ሰው በምጥቁ ፍልስፍና የሀገሪቱን የእድገት አቅጣጫ ለተለመ መሪ ያልተዘፈነ እኮ ለማን ሊዘፈን ነው ይቀጥል ይቀጥል ሊቁ ሰው ይቀጥል ይቀጥል ሰው ይቀጥል ይቀጥል ጥበብ እየተካ ነው ይቀጥል ከፊት ሆኖ ይምራአነ ይቀጥል እኛ አንከተለው ከብል ጋር ጉዞን አልጠገብንምና ይቀጠል ሊቁ አሁንም ይቀጥል ይምራን እንደገና ይቀጠል ሊቁ ሰው ብዬ ዘፍኛለሁ መልካም እንግዲህ አርቲስት ሰለሞን ያው እንደሚታወቀው ብዙ ጊዜም በይፋ ትገልጸዋለ በተለያዩ አጋጣሚዎች በርከት ላሉ አመታት ለኢሃዲግ በራሽ የኢትዮጵያ መንግስት ድጋፍን ተሰጣለ እና በዚህ የተነሳ ያው የኢትዮጵያ የፖለቲካ ባህል የፈጠረው ነገር ምን ማለት እንችላለን ብዙ ጊዜ ጫናዎች ሲደርሱ በርካታ የስም ማጥፋት ዝብቻዎች አንተ ላይም ሲከፈቱ እንሰማለን በተለያዩ ሚዲያዎች እና በተለያዩ አጋጣሚዎች እነዚህ ጫናዎች ያው ይታወቃሉ ብዙ ጊዜ የምንሰማቸዋለን ግን አሁን ባለፈው አንድ አመት በተለይ ጠቅላይ ሚኒስትር አብይ ወደ ስልጣን ከበጡ በኋላ እነዚህ ትችቶች ወይም እነዚህ ጫናዎች ቀጥለዋል ማለት እንችላለን አንተም ገለጽከው ብዙዎች እንደሚያስታውሱትም እኔም በተለያዩ አጋጣሚዎች ባገኘውት መድረክ ሁሉ እንደምገልጸው እንደ ሙያ ባልደረቦቼ ዝነኛ የነበርኩበትንና የገንዘብ አኮፋዳይን ይዤ ልሙሉ አካልኩም መንገዱ ቀላል የነበረበትን የፅንፍና የጥፋት ቡድን በመተው የማውቀውን የአክራሪ ፅንፈኛውን ቅሌት ለማጋለጥ በተደጋጋሚ እንደገለጽኩት ዘፈን ብቻውን በቂና ገላጭ ባለመሆኑ በተለይ በዳያስፖራ ውስጥ በአጭር ጊዜ ተደማጭ ለመሆን የበቃ ጽናት ራዲዮን በማዘጋጀት በከፍተኛ ቁጭት የአክራሪ ጽንፈኛውን ቡድን እኩይ ስራ በማጋለጥ እንዲሁም በዳያስፖራው መንደር ሁሉም እንደምታስታውሱት ሁሉም ማለት ይቻላል ጦርነት በሚያውጅበትና አንድ አይነት የተቃውሞ ድምፅ ብቻ በሚሰማበት መንግስትን ከዳያስፖራው ጋር ለማገናኘት እንደ ስማችን ማንም ባልነበረበት በዚያ ወቅት በመቆም ድምፆኜ አገልግዬ ያለው ታዲያ በዚያ ሂደት ከብዙዎች ጋር ብቻዬን ተጋፍጬ መቆሜ አዎ በግል ህይወቴና በማህበራዊ እንቅስቃሴዎቼም ብዙ ዋጋ አስከፍለውኛል በጣም በሚገርም ሁኔታ ይህንን ሁሌም የማነሳው ጉዳይ ነው ለተለያዩ ዝግጅቶች ወረፋ ጠብቀው እንድዘፍንላቸው ይጋብዙኝ የነበሩት ሰዎች ሳይቀሩ በፍርሃት ከኔ የራቁበት ሁኔታ ነው የተፈጠረው ባለፉት አመታት እንደዚያ አይነቱን ድፍረትም የደፈርኩት ከኢህአዴግ ባገኘውት ጥቅም እንደሆነና በተለይም ወያኔ በሚሊዮን የሚዘግንልኝ የወያኔ የፕሮፓጋንዳ ሰው እንደሆንኩኝ ተደርጎም በእኔም በስራይም ላይ ከላይ እንደገለስኩት ከፍተኛ የማጠልሸት እና የመልሶ ማጥቃት ሰፊ ዘመቻ ተካሂዶብኛል በእርግጥ በዚያ የጽንፈኛው ቡድን አይነኬና አይደፈሬነት ዘመኑ ማንም ያልደፈረውን በብቸኝነት ለማጋለጥ መሞከር ከባድ ድፍረት ይጠይቅም ነበር ያም ሆኖ አክራሪው ጽንፈኛ በተከታታይ ያደርስብኝ የነበረውን ጫናና የማጠልሸት ዘመቻ በጽናት ተቋቁሜና በዓላማ ከምንም በላይ ለዓላማ ጽናት የተከፈለ ዋጋ አድርጌ እያሰብኩ ዛሬም ድረስ መንገዴን እየተጓዝኩ እገኛለሁ እዚህ ላይ ምንም እንኳን ባለፉት አስር ወራቶች ፍቅርና ይቅርታ ጊዜውን ዋጅተዋል ቂምና በቀል ዋጋ ቢስ የሆኑበት ዘመን ላይ ደርሰናል በጥላቻ ከንፈርን መንከስ የራስ ከንፈርን ከማድማት የዘለለ ዋጋ ያጣ ይመስላል በሚል ህሳቤ ትላንት ውጭ ሆነው ጦርነት ሲያውጁ የነበሩ በይቅርታና በመደመር ስም ሻንጣቸውን ጠቅልለው ወደ ሀገር ቤት ቢገቡ ቦታ ቀየሩ እንጂ አሁንም ሁሉም እንደሚያውቀው ሀገር ውስጥ ጦርነት እያወጁ እንዲሁም ጥላቻን ለማልቀስ ሲሞክሩ እያየናቸው ነው ይህንን በመጠላላት ላይ የተመሰረተውን የከረረ የመነቃቀፍ ፖለቲካና እኛን ለመቀነስ የተደመሩትን አፍራሾች እንዲሁም ባለፉት 27 ዓመታት በህዝባዊ ወያኔ ሀርነት ትግራይ በህወት ኢህአዲግ በተነጠፈለት መንገድ የሚጓዝ ሁሉ መንገድ እንደሰራ አድርጎ ራሱን መቁጠር የለበትም በሚል ህሳቤ እንዲሁም ትላልቅ የጥላቻ ስብከቶችን በማካሄድ በተለይም በተለይም በትግራይ ህዝብ ላይ የዘር ማጽዳት አዋጅ የመሳሰሉ ትርክቶችን ሲለቁ የነበሩ እንደ ኢሳት ራዲዮ እና ቴሌቪዥን የመሰሉ ጋዜጠኞች ሆቴል እየተከፈለላቸው የአሮፕላን ትኬት ደርሶ መልስ እየተቆረጠላቸው ከቁርስ እስከ እራት እየቀረበላቸው የሰላም አየር ሊተነፍሱ አይገባም መልካም እንግዲህ አርቲስት ሰለሞን በጣም አመሰግናለሁ ምናልባት አንተ እንግዲህ ቀደም ሲል ምንደገለጽከው ኢትዮጵያ ውስጥ ባለፉት አመታት ለውጥ መጥተዋል በሚል በግልጽም ኢህአዲግ መራሹን የኢትዮጵያ መንግስት ስትደግፍ ይስተዋላል ግን ደግሞ ከአንተ በተቃራኒ ደግሞ የተሰለፉ አርቲስቶችም አሉ ቀደም ሲል የአንተም የሙያ አገሮች ጓደኞች የነበሩ ምንድን ነው ልዩነታችሁ ማለት ምናልባት ለእነሱ ያልታያቸው ነገር ለአንተ የታየህ ነገር ይኖራል ወይስ ለአንተ ያልታየህ ነገር ለእነሱ የታያቸው ነገር ይኖራል ከምን የመነጨ ነው ትላለህ በተለያየ ጎራ መሰለፋቸው ከአድርባይነት የመነጨ ነው እንደሚታወቀው ባለፉት 27ባት ዓመታት አርቲስቱም ጋዜጠኛውም ባለሀብቱም ነጋዴውም አርሶ አደሩም ኢህአዴግም ታሪክ እየሰራ እንጂ ታሪክ እየጻፈና እያወራ ያልመጣውን የህዝባዊ ወያኔ ሀርነት ትግራይን ታሪክ በነፃነት ሲናገሩ ግርምታቸውን መደነቃቸውን ሲያወሩና ልማቱንም ሲደግፉ እንደነበር እኮ ተጨባጭ ሂደቶች አሳይተውናል ይሁንና ጥበብና ጠቢብ ከእውነት ውጪ ወናና ባዶ ሆነው ባለፉት አስር ወራት አይተናል የማያውቁትን ሲዘባርቁም አለማወቃቸው ተጋልጧል ቀናይ ለመምሰል የተፍጨረጨሩት ሁሉ ባለፉት አስር ወራት የጭቃ ሾወነታቸውን ፀሐይ ሞቆታል በግፍ ሲያፋጀን የነበረውን አምባገነኑን ወታደራዊ ጭቆናና ያንን የምንጠላውን ዘመን ለመጠራረግ ደደቢት በረሃ ላይ ተጀምሮ ዛሬም እንደ ደማቅ ኮከብ የሚያበራውን ታሪክ ለመዘከር ትላንት ተነሳተ ራመድ ክንድህና በርታ ለአገር ብልጽግና ለወገን መከታን ሲዘምሩ የነበሩ የዘመንና የታሪክ ጭንጋፍ አርቲስቶች ከቶውንም አንጸባራቂውን የድል ታሪክ ሊተቹ አይቻላቸውም አባይ ሲገደብ ጥሩ ነው እንዳላሉ ሀገር አድጋለች ሲሉ እንዳልተደመጡ በተለይም ደግሞ ሰላም እድገት እያሉ ደግ ደጉን እንዳላወሩ ሁሉ ባለፉት አስር ወራት ባገኙት መድረክና ሚዲያ ፉከራና ቀረብቶ ማሰማት ስለ ለውጥ ማውራት ጊታርና ሳክስፎን ይዞ የሚለምነው የመላኩ ተፈራ አጫዋች ሁላ እሱ አዎ ለእኔ ፈጽሞ አድርባይ ነው ለነገሩ አይጥ ሰማይ ምን ያህል ይሰፋል ቢሏት የጉድጓድ አፍ እያሳየች ይህን ያህል አለቻ አይደል የሚባለው ተረቱ የዓለሙን ስፋት በተቀበሩበት የጥላቻ ጉድጓድ ስፋት ልክ ብቻ የሚያዩት የደርጎ አርቲስቶች ሌላውን ለመቀበል የሚያስችል ብቃት የላቸውም ባይነኝ እኔ በተለይ ባለፉት አስር ወራት በሚገርም ሁኔታ ስለ አባይ የተቀኘ ድምፃዊ ስለ ብዙሃነት የተወነ ተዋናኝ ስለ እኩልነታችን የተቃኘ ድምፃዊ ስለ ህብራችን ያደመቀ ሰአሊ ኪነጥበብ የህዝቡ አኗኗር መስታወት ነው የሚባለውን በትክክል የከወነ ከያኔ ባለመኖሩ ለልመና ብቻ ማይክ የሚይዙት ጽንፈኛ አርቲስቶች ከባህር እንደወጣ አሳ መሆናቸው ለተደራራቢ ስህተት እየዳረጋቸው ነው ለዚህም ነው እውነትን እዩ ጥበብና ጠቢብ ከእውነት ውጭ ወና ናቸውና ባዶነት ይብቃችሁ እያልኩ ያለሁት እንግዲህ ምናልባት በቅርቡ ሌላ ከአንተ ጋር ተያይዞ በማህበራዊ ሚዲያ ሲለቀቅ የነበረ አንድ አወዛጋቢ ቪዲዮም ነበር የህወሀት 44ተኛ ዓመት የምስረታ በዓል በዋሽንግተን ዲሲ ከሚገኙ የትግራይ ተወላጆች ጋር አብረህ ማክበር እና እሱን ተከትሎ ደግሞ ብዙ አነጋጋሪ የሆነ አንድ ቪዲዮ ተለቆ ነበር እዚህ ማህበራዊ ሚዲያ ላይ እስኪ መጀመሪያ በበአሉ ላይ ተገኝ ያደረገው ንግግር ነበር እሱ እና ቀጥሎ ደግሞ ከዛ በኋላ አንድ የሆነ የተቃውሞ ድምጽ ሲያሰማ ስተዋል አንድ ልጅ ነበር አንድ ደግሞ ሌላ የተለቀቀ ቪዲዮ ስለ እሱ ደግሞ ያለህን አስተያየት ብትሰጠኝ ዋሽንግተን ዲሲ ባረፍኩበት ሆቴል ድረስ በመምጣት እኔ በምደግፈው ህዋት ላይ ለማሰማት የሞከሩትን ተቃውሞ ነው የተመለከታችሁት የነዚህ ሰዎች ድርጊት ከቀን ወደ ቀን እየጨመረ የሚያደርጉትን እና የሚሆኑትን እያጡ በመምጣታቸው ሪሊ አዝምላቸዋለሁ። ቪዲዮን እንደተመለከታችሁት አይ አም ወያኔ እኔም ወያኔ ነኝ ስል ዝም ብዬ ያለ ምክንያት አይደለም ማንም ወኔ የሌለውና ትርጉሙን የማያውቅ ሰው ሁሉ ብድግ ብሎ እየተነሳ ወያኔ ወያኔ ሲል ሪሊ ያመኛል ያሳምመኛል ወያኔ ማለት እኮ አብዮት ማለት ሲሆን ፈጣን ለውጥ መሰረታዊ ለውጥ ስር ነቀል ለውጥ የማያዳግም ፈጣን ለውጥም ልንለው እንችላለን ወያናይ ካልን ደግሞ አብዮተኛ ለህዝብ የቆመ ለመስዋዕትነት የተዘጋጀ ቆራጥ የለውጥ ሰው እያልን ልንቀጥልም እንችላለን እናም እነዚህ ለራሳቸው ክብር የሌላቸው ሰዎች የኔን ክብር ሊነካ ይችላል ያሉትንና ራሳቸውን የሚያዋርድ ተግባር ነው ለመፈጸም ሲሞክሩ ያያችሁት ዋሽንግተን ዲሲ ያረፍኩበት ሆቴል ድረስ በመምጣት በመጨረሻ ድርጊቱ ለእኔ ለወያኔው ሰለሞን ተካልኝ መሀሪ ኩራት ለሚቃወሙኝ ደግሞ ዛሬም ድረስ ካረጀ አስተሳሰባቸውና ጥላቻቸው እንዳልተላቀቁ መገንዘብ ያስቻለ ነው አዎ ባለፉት አስር ወራት የጥላቻና የፍቅር ኳሶችን እያንከባለለ በመጣው ጠቅላይ ሚኒስትር አብይ አህመድ ለምትመራዋ ኢትዮጵያ አልዘፍንም ነበር ያልኩት በዋሽንግተን ዲሲ በነበረው አባአራተኛው የህወት የምስረታ በአል ላይ ይህንንም ከምንም ተነስቻ አይደለም ወደዚህ ውሳኔ ውስጥም የገባውት ባለፉት አስር ወራት በሀገራችን ሰው በየመንደሩ በቋንቋው ጭምር ስለሚገደልባት ኢትዮጵያ አዎ ኢትዮጵያ ብዬ አልዘምርም የሚዲያ ሽፋን ያላገኙ በተለያዩ አካባቢዎች ሰብአዊ ጥሰቶች ስለሚፈጸሙባት ኢትዮጵያ አብያተ ክርስቲያናት የሚቃጠሉባት የዜጎቿን ደህንነት የሀገር ሰላምና አንድነቷን ለመጠበቅና የህግ የበላይነትን ማስከበር ስላልቻለች ኢትዮጵያ አዎ ኢትዮጵያ ብዬ አልዘፍንም ህዝባችን የመራራቅ ሀሳብ እንዲያቀነቅንና እንዲራራቅ ጥብቅ የተልእኮ አቋም ስለያዘች ኢትዮጵያ የታላቁ የህዳሴ ግድብ ግንባታን ስላስቆመች ኢትዮጵያ የግድቡን ስራ አስኪያጅ በጠራራ ፀሐይ ስለገደለች ኢትዮጵያ አዎ የኔ ኢትዮጵያ አይደለችምና ኢትዮጵያ ብዬ አልዘፍንም የሃይማኖት አክራሪነትን በሀገሯ አደጋና ስጋት እንዲሆን ስለፈቀደች ኢትዮጵያ አልዘፍንም ከአክራሪ ኦሮሞ እስከ አልቃሽ ሀገር አፍቃሪ እንዲገቡ ፈቅዳ አስፈሪና ከፍተኛ ስጋት ውስጥ በመግባቷ ችግሮች በየቦታው አብጠው ስለሚፈነዳዱባት ኢትዮጵያ አዎ አልዘፍንም የጠቅላይ ሚኒስትር አብይ አህመድን የመደመርና የፍቅር መፈክርን ተቀብያለው ያለች ኢትዮጵያ በነባር የኢሃዲግ አመራሮች ላይ ከፍተኛ የጥላቻ ዘመቻ የምታደርግ የቀደሙትን የጠላች የምታጣጥል እና ነባሮችን ያገለለች ውለታ ቢስ ኢትዮጵያ ስለሆነችው ኢትዮጵያ ነው አልዘምርም ያልኩት መደመር ማለት ሌላውን መጨፍለቅ መሆኑን ስላወጀች ኢትዮጵያ ነው አልዘፍንም ያልኩት አዲስ አበባንና አካባቢዋ እንዲተራመስና ነዋሪዎቿ ቤት ንብረታቸው እንዲፈርስ ከሁለት ነጥብ አምስት ሚሊዮን በላይ ዜጎች እንዲፈናቀሉ ስለፈቀደች ኢትዮጵያ አልዘፍንም ነው ያልኩት